ሶስት የአእምሮ ህመምተኛ ወንድማማቾች በአንድ ቤተሰብ ታቆፋ ከታሙ በተጣፋ በረጋ ላይ ተሳራ የፈራ ዘጠና ሸምስያ ወፓይታ አበልባሽ አህ በተች ቲ ኦ ዩ ሲ ኤች ኢ ኢቮልሽፋት ኢቮልሽካሽ በጉራጌ ዞን ቻሃ ወረዳ ልዩ ስሙ ይግቤ በሚባል መንደር በአንድ ቤተሰብ ውስጥ ሶስት የአእምሮ ህመምተኛ ወንድማማቾች ቤት ተዘግቶባቸው ይገኛሉ። ሁለቱ ዲግሪ ያላቸውና አንደኛው ደግሞ ነጋዴ ነበር። ወንድማማቾቹ በአእምሮ ህመም ውስጥ በከፍተኛ ስቃይ ይገኛሉ። የዚህ ቤተሰብ ታሪክ በጣም የሚያሳዝን ነው። እናትና አባታቸው በህይወት የሉም። ሶስቱም ወንድማማቾች የአእምሮ ህመምተኛ ሆነው ቤት ከተዘጋባቸው ዓመታት ተቆጥረዋል። ብቸኛ እህታቸው ወይዘሮ ሽቱ ሰይድና ሴት ልጇ ሙና ታጁ እነዚህ ህመምተኞች ከቤት ወጥተው እንዳይጠፉ ያለ እንቅልፍ እያደሩ ይጠብቋቸዋል። ለዚህ ቤተሰብ ምን አይነት ዝምድና ነው ያለሽ? አጎቶቼ ናቸው እና ደግሞ እኔ ደግሞ የእህታቸው ልጅ ነኝ። ምን ያህል ቤተሰብ ነው ያላቸው? ከእነሱን ጀምር፣ ከእናትና ከአባታቸው ጀምሮ። ምንም አልነበራቸውም። እናትና አባታቸው እንኳን ድሃ ነበሩ እና ደግሞ እናትዬ እንትን የሰው ቤት ሰርታ በት አውጥታ ደግሞ እነሱን አሳደገች፣ እነሱን አስተማረች። እና ደግሞ አባቱም ይኸው እንደዚህ በት ሲያወጣ የሰው ቤት የቀን ስራ ሰርቶ አስተማራቸው። እና ደግሞ ከዛም በኋላ እነሱ ጥሩ የትምህርት ደረጃ ነበራቸው እና ደግሞ በጥሩ ሁኔታ ደርሰው ነበር። ታማሚ ሀድራ ሰኢድ ባህር ዳር ዩኒቨርሲቲ የማዕረግ ተመራቂ እንዲሁም አብዱልቃድር ሰኢድ ደግሞ በሐዋሳ ዩኒቨርሲቲ ከፍተኛ ውጤት በማምጣት በማዕረግ የተመረቁ ሲሆን ሁለቱም በጉራጌ ዞን በተለያዩ ትምህርት ቤቶች በመምህርነት እውቀታቸውንና ልምዳቸውን ለበርካታ ዓመታት ሲያገለግሉ እንዲሁም ሲሰጡ ቆይተዋል። የት አካባቢ ነው የተማሩት? አብዱልቃድር ሰኢድ የመጀመሪያው እንድብር ሲሆን ከዛም በኋላ ቦንጋ ነበረ የተማረው እና ደግሞ ሀድራ ሰኢድ ደግሞ እንድብር ሲሆን መጀመሪያው እንድብር ሲሆን ዩኒቨርሲቲ ደግሞ ባህር ዳር ዩኒቨርሲቲ ነበረ የተማረው። እኔ ከማውቀው ይኸው እናቴም የእኔ እናትም እስከ ምትነግረኝ የምሰማው ጎበዝ ተማሪ ነበሩ። በጣም ጎበዝ ተማሪ ነበሩ። ሁልጊዜ ይሸለሙ ነበር። አንድን ጊዜ እኛ ደብተር ገዝተንም አናውቅም። እኛ የዛን ጊዜ ድሃ ነበርን እና ደግሞ ደብተርም ገዝተን አናውቅም። የተሸለሙት ደብተር ነበረ የሚማሩበት የነበረው የተሸለሙት ደብተር ነበረ። ደብተርም አንገዛም ነበር፣ ግን የእነሱ የራሳቸው እንትን ምግብ የሚበሉት ነገር የሆነ ነገር ሰርተን ቀን ስራ ሰርተን እናበላቸው ነበር። እናቴ ደግሞ ለእኔ እናት እሳ ለእነሱ እህት ማለት ነው፣ እሳም ከነሱ እየሰራች ከነሱ የሰው ቤት ስራ ሰርታ አስተማራቸው ነበር። ከዛም በኋላ እነሱ ደግሞ ምንም ነገር ሳያጡ ተምረው ይኸው በድህነታቸውም ተምረው አሁን ደግሞ መጨረሻቸው ሲያምር ይኸው እንደዚህ ሆኖ ወድቋል። ዊች ዋን ቤተ ሮኒን ከበቃ በተኔሲ ዘተች ዘላስት ዋን ጌም ዘፈርስት ዋን ቴኒስቦል ዘሰከንድ ዋን ዲቪዮን ቮሊቦል ቮሊ። እነዚህ ሶስት ወንድማማቾች ይሄ ችግር ከመከሰቱ በፊት ምን አይነት ቤተሰብ ነበራቸው? ምን አይነት ልጆችስ ነበሩ አንተ በምታውቀው? እኔ ሳቃቸው በጣም ምሁራኖች ነበሩ። በሁሉም ከመማራቸው በፊትም በሁሉም አስተዋይ ሽማግሌዎች፣ የልጅ አዋቂዎች ነበሩ። የሰፈሮቻችንም እንደ ሽምግልና የሚያስተዳድሩ ጥሩ ባህል፣ ጥሩ ስነ ዜጋ ነበራቸው ልጆች ናቸው ነበሩ። አሁን ያው ወደ ትምህርትም ገብቶ በትምህርት ዓለምም ይህን ያክል ደረጃ በመምህርነትም አገልግለው እያገለገሉም ሳለ ይህን ችግር ተፈጥሮባቸዋል። ሶስቱም ታማሚዎች ለቤተሰቦቻቸው ትልቅ ምሰሶ የነበሩ ሲሆን ዛሬ ግን እግራቸው በሰንሰለት ታስሮ ቤት ውስጥ ከተቀመጡ ሰነባብተዋል። ከተመረቁ በኋላ የት ነበር ስራ ሲሰሩ የነበሩት ሁለቱም ልጆች?
ከተመረቁ በኋላ አብድር ቃዲስ ሰኢድ የመጀመሪያ ደረጃ ወሸር ቤት ትምህርት ቤት ነበረ ከአንድ እስከ 8 ያስተመረ ቆይቶ ከዛም በኋላ ደግሞ አዋሳ ሄዶ ተምሮ ገና አሻሽሎ የፊክ ጠረቅ ሁለተኛ ደረጃ ሃይ ስኩል ከ9 እስከ 10 ያስተመረ ቆየ ነበረ። ምን ያህል አመት ነው ያስተማረው እዛ? 2 አመት 3 አመት ይሆናል እዛ ካስተመረው 3 አመት ይሆናል። ከዛም በኋላ ደግሞ አሞት እናቴና እኔ አመጣ ነው እዚ። ከዛ ሁለተኛውስ ልጅ የት ነበር የሚሰራው? ሀድራ አንደኛው ነው። ሀድራ አንደኛው ነው። አንደኛው ሀድራ ደግሞ የመጀመሪያ ጉንችሪ ነበር የሚያስተምረው የነበረው። ከዛ ደግሞ ወልቂጤ አበሩስ ትምህርት ቤት ከ9 እስከ 12 ያስተመረ ቆየ ነበር። ስፖርትም ነበር እናም ደግሞ ባዮሎጂ መምህር ነበር። ምን ያህል ጊዜ አስተማረ እዛ? እዛ ብዙ ጊዜ ነው ያስተማረው። እዛ ብዙ ጊዜ አስተማረው። ያስተመረ ቆይቶ ደግሞ አሞት ደግሞ ተማሪ ሲደበድብ እዚያ መጡት እናቴና የእናቴን አባት ማለት ነው አያቴ አልሞትም ነበር እዛኔ። ህመሙ እንዴት ነበር የጀመራችሁ አንተ በመታወቀው? እኔ ሳውቀው ህመሙ ያው የመጀመሪያ 3 ወንድማማቾች አሉ። የመጀመሪያ ታላቃቸው ነው የታመመው ደጋዴ ወንድማቸው ሚፍሳ ሰኢድ ይባላል። የሚያስተምራቸው እሱ ነበር ለሁለቶቹ ማለት ነው። እሱ ከየትም አፈላልጎ ምን ብሎ ነግሩ በተቻለ አቅም 24 ሰዓት እነሱን ለመርዳት ወደ ኋላ አይልም ነበር። በተጨማሪም ደግሞ በጣም ሶስቶቹም ከወንድማማችነት የሁሉም ወንድም ለወንድም ባይጠላላም የነሱ ውዴታቸው የተለየ ነበር። በጣም ነበር የሚዋደዱት። እነሱ ለመርዳት ደፋ ቀና ያለ ሳለ መሃል ላይ ይታመማል ሚፍታ ሰኢድ። ሲታመም በጣም ተረባብሻል። ማን ነው የሚረባብሸው? ሁለተኛው ታማሚ ሀድራ ሰኢድ። ያን ዩኒቨርሲቲ መመረቂያ አመቱ እንትን ላይ ያለ ሰዓት ነው። ከዛ መጥቶ ሲያዩት የልጅ ታሟል ታላቅ የሚረዳቸው ነገር የወንድማቸው የሚረዳቸውም የለን ከሱ ውጪ። ከዛ ወዲያውኑ መረባበስ ጀመረ። ያኛው ታላቅ ወንድሙ ሲታመም ማለት ነው ተው እንደዚህ አይደለም እያል ነው እኛ በቅርብ ርቀትም ሆናል። እሱ መረባበስ ጀመረ። ከዛ የተወሰነ ለማሳከም ጥሩ እሱም መልሶ በዛው ላይ ሁለት ሆኖ እሱም ታመመ መሀል ላይ ሀድራ ሰኢድን ማለት ነው። እሱን ሁለቶቹ ያው ህመም ላይ ወደቁብን። ከዛ የአካባቢ ማህበረሰብ የተቻለውን ሆኖ ከአቅም ማህበረሰቡም ብዙም ገቢ ያለው ሰው አይደለም የተቸገረ ሰው ነው። የተወሰነ ሞክረን አልሆነልንም ከአቅም በላይ ሆኑብን። በቃ አምጥተን ቤት 10 ናቸው ሁለቶቹ። ከዛ ሶስተኛ ወንድማቸው አብዱል ቃድር ሰኢድ የሚባለው ረጅም ሰዓት አስታመማቸው ነው። የገቢ ምንጭም የላቸውም። ያው ምንም ያው እንደምታዩትም አካባቢው ላይ ምንም ነገር የሚያገኙበት ሚስ ምንም የለም። እያስታመመ ከአቅም በላይ ሆኑበት። እሱም የአካባቢ ማህበረሰብ እየረዳው አልቻለም የሶስተኛው አብዱል ቃድር ሰኢድ። ከዛ እሱም ያው በእነሱ ላይ ተደዋልቆ ሶስተኛ ታማሚ ሆነብን ማለት ነው። ሚፍታ ሰኢድ ደግሞ ነጋዴ ነበረ። እሱ ደግሞ ትምህርት ሲማር ቆይቶ ደግሞ እናቴና አባቴ ያው እነዚህ ሚስኪን ሆነው ደግሞ አይቀሩም እኔ ነግጄ ወንድሞቼም ላስተምር እናም ደግሞ ቤቴም የሆነ ነገር ላድርግ ብሎ ትምህርት ትቶት ወደ ነጋዴነት ገባ። ወደ ነጋዴነት ሲገባ ደግሞ ሀድራ ሰኢድ አብዱል ቃዲስ ሰኢድ ያስተምራቸው ነበረ። ለራሱ አንድ ቀን አዲስ ልብስ አለበሰም። አሮጌ ልብስ ገዝቶ ሲለብስ ቆይቶ ለነሱ ልብስ ገዝቶ ለነሱ ደብተር ለነሱ ደግሞ እስክሪፕቶ ለነሱ ለቤት እቃ የሚበላ ነገር እቃ ምናምን ገዝቶ ይዞ እየመጣ በእነዚህ አይነት ሁኔታ ነበር የቆየው እና ደግሞ እነሱም ከዛ በኋላ እንትን ምስኪን የነበሩ ቤተሰቦቹ እነሱን ከፍ አደረገ። ከፍ ሲያደርግ ደግሞ ቤትም አልነበራቸውም። ያው እዚህ ቤት ያው ይሄ እንደምታዩት ቤት ሰርቶ ሰውን ሆናለን ሲሉ ደግሞ መጨረሻ ይሄ ነገር መጥቶ ወደቀባቸው። አንድ ቤት አድሮ ጫጥቅሞ ወጥቶ ከዛም በኋላ ጀመረው በቃ ዝም ብሎ ጀመረ። ያው እንትን ሀድራ ሰኢድ የኔ ነው፣ አብዱል ቃዲስ ሰኢድ የኔ ነው፣ ሽቱ ሰኢድ የኔ ናት፣ ማንም አይወስድብኝ ብሎ እነሱ አቀፎ ይዘው እንትን ይዞት በቃ ከዛም በኋላ አመመ። መጀመሪያ እንደዚህ አይነት ምልክት ነበር ያሳየው ማለት ነው? አዎ መጀመሪያ እንደዚህ አይነት ምልክት ነበር ያሳየው። ከዛ በፊትስ እንዲህ አይነት የህመም ምልክት ነበረበት? እንዴት ነበረ ይሄን ከማየታችሁ በፊት? ምንም ነገር አልነበረውም። በቃ ዝም ብሎ ጤነኛ ሰው ነበረ። ያው ንግዱም ደሞ ታዋው እንደዚህ ሲያመው ንግዱም ደሞ ታዋው ጫት ይነግድ ነበረ። ጫት መግዛት ራሱ ታዋው። በቃ ዝም ብሎ ቤት መጥቶ ቁጭ አለ። ከዛ በኋላ ነው ህመሙ እየተባባሰ የመጣ። ከዛ ህመሙ እየባሰ ሲሄድ ምን አይነት ምልክት ነው እያሳየ ነበረ? ይማታ ነበር ደሞ የሆነ
ጫት እንትን ይሰርቅ ነበር። ከዛም ደሞ ሴቶቹ ወደ እንደዚህ ከትምህርት ቤት ሲመጡ ዙንትን ወጥቶ ሴቶቹ ያያዘ ነበር። ከዛም በቃ ታወቀለትና ደሞ እነሱ እዛን ይጥሩ ነበሩ። አክም ቤት ተወሰደ። ምንም ተናናሾቹ ደህና ስለነበሩ አው አክም ቤት ተወሰደ። በአክም ቤት መድኃኒት ደሞ መፍቴ ማጣ ማለቤን እዛ መፍቴ ያጣ ዛሩ መፍቴ ሲያጣ ደሞ በቃ ይኸው ዝም ብሎ ታውት እና ደሞ ሲቆይ ትንሽም ሳይቆይ ሀድራ ሰይድ ይኸው ከወርቂጤ ያሞታል የሚባል ነገር መረጃ ሰማን። ታና የሱ ታናሽ ማለት ነው ሀድራ የሚፍታ ታናሽ የሀድራ ሀድራ የሚፍታ ታናሽ ሀድራ እሱ በቃ ሞታል ሲባል ከወልቂጤ ሰማን። እና ደግሞ ይኸው አባቴና እኔ እናት አብዱልቃዲር ሰይድ የዛኔ ቦንጋ ነበረ የዛኔ ማለት ነው ቦንጋ ነበረ እነሱ እሱ ሲያመው በቃ ሲሰሙ ደግሞ እናቴና የኔ እናትና የነሱ አባት እኔ ደግሞ እህታቸው ልጅ ነኝ የነሱ አባት ይዞት ደግሞ ሀድራ ሰይድ እዚህ ያመጡት። እዚህ ካመጡት በኋላ ደግሞ በቃ እሱም ተባባሰ። ስለዚህ በአንድ ቤት ሁለቱም ወንድማማቾች በህመም ውስጥ ቆዩ ማለት ነው? አዎ በህመም ውስጥ ቆዩ። ከዛም በኋላ ደግሞ አብዱልቃዲር የነሱ ታናሽ ምንም አላለውም ነበረ ይሻል ነበረ። ግን ወደ አብዱልቃዲር ከመሄዳችን በፊት ግን ሀድራስ ምን አይነት ምልክት ነበረበት? የሱስ እንዴት ነበር የሚያደርገው በሽታው? የሱማ ይኸውን ሰው ይመታ ነበረ። ይኸው እናቴን እና ደግሞ የራሱ አባት የራሱ እናት ይመታ ነበረ። ቡና የተፍላ ነገር ካገኘ አንስቶ ይሰብር ነበረ። እዚህ ካመጡት በኋላ በቃ ይማታ ነበረ። ምንም አይነት ሰው አያቆመውም ነበረ። የአብዱልቃዲርም ይመታው ነበረ። እና ደግሞ እንደዚህ ሲሆን ሲቆይ አብዱልቃዲር በሰንሰለት አስረውት እና ደግሞ የሆነ እዚህ ሰፈር የቅርብ ዘመዳቸው አሉ እና ደግሞ እነሱ ማግዞት የአብዱልቃዲር ሰይድ በሰንሰለት ታስሮ አማኑኤል ከሄደ ከዛም በኋላ ሆስፒታል ከሄደ በኋላ ደግሞ ትንሽ እንትን አስተኙት። እዛ ካስተኙት በኋላ ደግሞ ትንሽ ሲሻለው እዚህ መጣና ከዛም በኋላ ሲሻለው ቆይቶ አሁን ደግሞ ባሰበት ሲሻለው ቆይቶ ከዛም ደግሞ አብዱልቃዲር ጥሩ ነበረ። ከዛ አብዱልቃዲር ደግሞ የፊክ ጠረቅ ትምህርት ቤት ሊያስተምር ሄደ። ሲሄድ ደግሞ ሶስተኛው ልጅ ማለት ነው ሶስተኛው ልጅ ሲሄድ ደግሞ እንትን እሱም ደግሞ እዛ በቃ እዛ አሞት ኤሌክትሪክ ሲይዝ ደግሞ የነሱን አይቶ በቃ ጭንቀት ሆነበት። የሚያግዘውም ሰው አጣ። ከጎን እሱ ስለነበር የሚያስተማማቸው በቃ የሚያግዘውም ሰው ሲያጣ እሱም ደግሞ ከነሱ ተጨመረ። ማማ ስሞት ማን ይባላል? ሽቱ ሳይት። ለቤተሰቡ ስንተኛ ልጅ ነዎት? የቤተሰባይ ምራህረኛ ትከኒ ምራህረኛ ጭነውች እዚ የሚፍታ ነው ቆን የኳርቀት የሚፍታ ታላቅ ነኝ። የአብዱልቃዲርና ሀድራ ደግሞ ታናሽ ነኝ እያለች ነው። ስለዚህ ሶስተኛ ልጅ ናቸው ማለት ነው። እንግዲህ እንደሰማነው ከሆነ እነሱም እዚህ ታመው ነው ያገኘናቸውና እኛም ስንመጣ ምን አይነት እንክብካቤ ነው እያደረጉላቸው ያለው? የጤናቸው ሁኔታ ምንድን ነው የሚመስለው? ምን አይነት እንክብካቤ ታሚሩ የጤና ሁና መምህር ትቀጭሩ ታያዩ ህማዎች ሜና ያቀን ሜና ወርኩም አቸነሁም ማበራ ነው ይገድኖቴ ባሁንታነ የአልሜና ትኖት ወርሆም ጓና ጀፐርኩን ቸነሁም ሳሜና የቾት ክረሰም ነቃዋቸ ነ ይቤንታ ቆነሁን ሸቀጥሁም እንደ እናታቸው እናቴም ደግሞ ያረቢ ጌታይ ውንትን ገለህ ውሰደኝ እያለች ሞታ ነበር እናታም። እኔም ደግሞ እንደ እሳ ደግሞ ሞት ውሰደኝ ያረቢ ሞት ውሰደኝ፣ አሁን በቃ ደኪም ያለው አቅም አጥቻለሁ፣ ማሳክምበትም አቅም የለኝም። ሰው ቤትም ቀን ስራ ሰርቼ አምጥቼ ሳበላቸው ቆይቼ አሁን ደግሞ ሲደክመኝ ደግሞ ምን እላለሁኝ ያረቢ ሞት ውሰደኝ ብዬ እንደዚህ እለምናለሁኝ እያለች ነው። በጣም የሚገርም ነው። ከዛ በኋላ ሶስቱንም ሰዎች ወደ አንድ ቤት መጥተው ነው እዚህ ቤታቸው እህታቸው ቤት እንዲቀመጡ የተደረጉት አይደለ? ግን በዛ ወቅት እናትና አባታቸው እንደነበሩ ቀደም አጫውተሽ ነበረ። መቼ ነበር ያረፉት እናትና አባቶቻቸው? አብዱልቃዲር ሳያመው ነው ያረፉት እነሱ ሁለቱ እንደታመሙ ማለት ትልልቆቹ።
ምንድነው ምክንያቱ? እናትና አባቶቻቸው ያረፉበት ምክንያት? እናታቸው ነነሱ ስታይ የውደክም ያስተምር የሰው ቤት ሰርቼ ምደርስበት ቀን እንደዚህ አይነት ነገር ያሳየኛል ወይ ያረቢ ጌታዬ ሞቱ ሰደኝ ብላ ሁሉ ግዜ አላህ የለመነችው ደሞ እሱ ሞት ወሰዳት። ከዛ በኋላ አባታቸው ነበር። አዎ እሱም ደሞ የሆነ ከሴት ሲዝ ሚፍታ ማለት ነው ይኸው ልጅ አታስረውም ወይ ምናምን ሲሉት ሰውዬ እሱም ደሞ ሞቱ ሰደኝ እንደዚህ ነገር ከማያቴ በፊት ያ ረቢ ሞቱ ሰደኝ ብሎ እሱም ደሞ ሲለምነው ፈጣሪ እሺ ያለው ቀወሰደው ሞት። ከዛ በኋላ ያንቺ እናት ናቸው አይደለ ሚንከባከቧቸው የሚያኖሯቸው? አዎ አዎ ሰናት አሁን ምታኖራቸው ማለት ነው። በቃ የሰው ቤት ሰርታ ያው ድካማ በልፋት ሆነ እነሱ ስታስተምር ቆይታ ስደክም ቆይታ ያው እስከ መጨረሻውም ያው እንደዚህ ሆነ። በቃ አሁንም ትለፋለች የሰው ቤት ትሰራለች ሰው ቤት ሰርታ ደግሞ ያገኘች ነገር አምጥታ ታበላቸዋለች። እኛም ደግሞ በአቅማችን ያው ወንድሜ ያለ ያው እሱም ደግሞ ሰርቶ ያው ምን ብሎ እንትንረኛ ሆኖ ይዞ አምጥቶ ያበላቸዋል። እኔም ደግሞ ባቅሜ ያው ከናቴ ጋር ሰርቼ ማልችለው ነገር ደግሞ ተቼ ያው እነሱን አምጥቼ እያበላቸው እነዚህ ሆነን በቃ እኛ በማናውቀው ጉዳይ እኛ ምንም የምናውቀው ነገር የለም ልጅ ነን እና ደግሞ ከሳ ያመጣ ያው እኛም ደግሞ ተሰቃይተናል። እኛም ደግሞ ወጥተን ወጥቀናል በሳ ያመጣ ማለት ነው በእናታችን ያመጣ። ለምን እናታችን ደሞ አንተውም? እናታችን ከተውናት ትሞትብናለች። ይሄው እነሱ እንደዚህ ይገሉታል ብለን ከሳ አብረንም ከሳ ነው የዋለን ነው ያለነው አብረንም ከሳ እናድራለን እሳ የሆነችው ነገር እኛ ምን ሁን ብለን ከሳ ይሄው እንደዚህ ሆነን ቀርተናልኛ። ወደ ውስጥ ቀደም ስገባ ትልቁ የልጅ መስለኛል በሰንሰለት ታስሮ ነበር እግሩ። አዎ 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 ሀድራ ሰይድ አዎ በሰንሰለት ታስሯል። እንዴት ነው ለምንድን ነው እንደዚህ እንዲታሰር የተደረገው? ማለት በጣም የሚያስቸግረው ነገር አለ። ያው ያቅም ማነስ ነው ማሳከም አቃተን። ማለት አሁን ሁለቱ ተቀመጡም ሲባሉ ይቀመጣሉ ተው ሲባሉም እየተው አይቻለሁኝና እሱ ደግሞ የታሰረበት ምክንያት እንደዚህ ተው የሚባለው ነገር አይሰማም ማለት ነው? አዎ አይሰማም እሺ አይልም። ለዛ ነው የታሰረው ለዛ ነው አይታሰርም ነበር ግን የታሰረው የሰው ይመታል እና ደግሞ እሺ አይልም ይሆኛም ቢሆን ይመታናል ነው እና ደግሞ ለዛ ነው የታሰረው ማለት ነው። ሌላም ያግዛችሁ ዘመድ ጎረቤት እንዴት ነው ያለው ነገር? እስኪ ምንም የለንም ዘመድም እንኳን የለንም ያግዘንም እንኳን የለንም። እናቴ ያው ብቻዋ ተሰቃያለች። ያው ሰው ሁሉ የሰፈር ሰው ሁሉ ያውቃል ብቻዋ ነው የምትሰቃየው። ምንም ዘመድ የላትም ማለት ይቻላል። ቀደም እንደነገርሽኝ ወደ አማኑኤል ሆስፒታልም ለመውሰድ የተሞከረም ነበርና በአጠቃላይ ሁሉንም እዛ ቦታ ላይ ወስዳችሁ ለማሳከም ያቀታችሁ ነገር ምንድነው? እዛ እንዲቆዩ ያልሆነበት ምክንያት የሰውም ማነስ አለብን ሰውም የለንም እና ደግሞ የገንዘብም እጥረት አለብን እናሳክምበት ነገርም የለንም ሰውም ደግሞ የለንም። ለዛ ነው አንድም ሆኖ የሰው ልጅ ማስተማም ይከብዳል። ሁለትም ሲሆን በዛሉ ሶስት ሲሆን ግን ከአቅም በላይ ሆነ። ከየትም አልፎ ለካይ ማህበረሰብም ከአቅም በላይ ሆኖብናል። የኢትዮጵያ ህዝብ እነዚህ ልጆች እነዚህ መሆራኖችን ከአቅም በላይ ሆኖብን ቤት ውስጥ አስረን አስቀምጠናል። በተቻላቸው አቅም እነዚህ ልጆችን ወደ ነበረበት ህይወት ለመመለስ ሁሉ እንደፋቀናል። የሰው ልጅ ጤነኛ ሆነ ሁሉም አይኑን ያየ ሁሉ ለመርዳት እነዚህ ልጆች ወደ ነበሩበት ለመመለስ ሁሉም ድጋፍ ያስፈልገናል ብለን ወደ ህዝብ መጥተናል። ህዝቡን ይሄን ተረድቶ ያለንበት አንስቶ ልጆቹን ጤና ለመመለስ እንዲረዳን ድጋፍ እንፈልጋለን። እስኪ አሁን ደግሞ ከህዝባችን እንዲሁም ከተመልካቾቻችን ልጠይቁት ለምትፈልጉትን እንዲሆንላችሁ እንዲደረግላችሁ የምትፈልጉትን ነገር ይንገሩን ብላችሁ እሺ። ማርያሙን ከማወጅ በግራው በመጀመሪያፍቴ ህክምና ሶስትም ሆነ ወጦ ይሁንታነ ቢቻልኩ አእም ያ ተጆቶኒ አሬነ በቃ ባናታ ዶተና በእብር ወጦም ህክምና ተመጀመራ በም በባሮም
እኔ ምንም አይነት ነገር አልፈልግም አልፈልግም ስላቱ ደሞ የነሱ ጤና ቀድሜ ደሞ የነሱ ጤና ፈልጋለሁኝ እና ደሞ እናንተም ደሞ አቅም የለኝም እና ደሞ አኪም ቤትም ይወስታቸውም ሰውም የለኝም እናንተ ይዛችሁት ውጡና አሳክሙልኝ መኪና አምጥታችሁ ሶስታቸውን ባንድ ላይ አውጡልኝና አሳክሙልኝ ካሳከሙናችሁኝ በኋላ እኔ ደሞ ምፈልገው ምንድነው ለነሱ ጤንነት ነው ከነሱ ጤንነት ከተገኘኝ በኋላ ደግሞ የነሱ ማረፊያ በከተማ ቦታ የሆነ ቤት ብትሰሩላቸው እኔ ደግሞ ይሄ ነገር እፈልጋለሁ ያላችሁ ነው መልካም ስለነበረን ጊዜ ከልብ ነው እናመሰግነው ፈጣሪ ምህረቱን እንዲያመጣላቸው ከልብ እንመኛለን ስለዚህ እናንተን ምርዳትና ማገዝ ለሚፈልጉ ሰዎች ያላችሁን አካውንት ቁጥር ብትነግራቸው መልካም ነው 1044669546 እሺ ሙሉ ስሙን በማን ስም ሊገባ እንደሚችልም ጥቀሽላችሁ በሙና ታጁና በሱፊያን ሙሳ ና በጋራ ነው ማለት ነው አይ ናው ችግር የለውም መልካም ስለዚህ በዚህ አካውንት ቁጥር እናንተን ለማገዝና ለመርዳት የሚፈልጉ ሊያግዟችሁ ይችላሉ ከዛ ውጪ ደግሞ ስልክ ቁጥር የምትገኙበት ስልክ ቁጥርም ሊያናግሯችሁ የሚፈልጉ ሰዎች ካሉም ጥቀሽላችሁ እሺ የመጀመሪያ ሙናታጅ ስልክ ቁጥር 0092696806 እናም ደግሞ ሁለተኛው 0920029141 መልካም የመጀመሪያው ስልክ ቁጥር ያንቺ ነው በሁለተኛውም ስልክ ቁጥር እንዲሁ እየደወሉ እናንተን ለመርዳትና ለማገዝ የሚፈልጉ ሊያግዟችሁና እንዲሁም አይዟችሁ ብለው ሊጠይቋችሁ ይችላሉ ከንቺ ጋር ግን ስለነበረን ጊዜ ከልብ ነው እናመሰግናለን እኔም ደግሞ አመሰግናችኋለሁ ከእናንተ ጋር የነበረኝ ጊዜ ደግሞ እኔም ደግሞ ለእናመሰግናችሁ ይችላልሁ የተወደዳችሁና የተከበራችሁ የዩሃ ሚዲያ ተከታታዮቻችን እስካሁን ድረስ እንግዲህ መሰናዶ ነው ደናንተ ስናደርስ ቆይተናል ዛሬ በዚህ በጉራጌ ዞን ከወልቂጤ ከተማ ወጣ ብለን ቻሃ ወረዳ አንዲት የገጠር መንደር ውስጥ ተገኝተን ሶስቱን ወንድማማቾች አምሮ ህመም የገጠማቸው ወንድማማቾች سنመለከት ከቤተሰቦቻቸውም ጋር ቆይታ سنናደርግ ነበር እንግዲህ እናንተም ከዝግጅታችን በርካታ ነገር እንዳገኛችሁ ነው ተስፋ እናደርገው እንግዲህ እነሱን ለማገዝ ለመርዳት የምትፈልጉ ሁሉ ቀደም ቤተሰቦቻቸው በጠቆሙት የአካውንት ቁጥር ወይም ደግሞ በስልክ ቁጥራቸውም እየደወላችሁ ልታገኙአቸው ትችላላችሁ ከገንዘብ እርዳታ ባለፈ ግን የጤና ባለሙያዎች እነሱን ለማገዝ ብትፈልጉ እንሆ ብለናል ማለት ነው ስለነበረን ጊዜ ከዩሃ ሚዲያ ጋርም ስለነበራችሁ ቆይታ ከልብ እያመሰግናችሁ ለሐሳብ አስተያየታችሁ እንዲሁም ለጥቆማችሁ ስክሪን ላይ ያለውን ስልካችንን ተጠቀሙ ጌታቸው በላይ ዝግጅቱን ወደናንተ በማድረስ በኩል ቆይታ አድርጌያለሁ ስለነበረን ጊዜ ከልብ እናመሰግናለን መልካም ጊዜ ይሁንላችሁ